اوكي ماشي. اوكي، 1800 ሰው እየተከታተለን ነው። ሁላችንም ሰው ይታዘበናል። ለህሊናና ለሀቅ ብቻ እንነጋገረው ብለው በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ ጀምራለሁ ጉዳይን። ይሄ በማፈንና በማፈን ዙሪያ ላይ ያለው ጉዳይ ለኦሮሞውም ለአማራውም የሚጠቅም ጉዳይ አይደለም። ምክንያቱም ነገሮች ወዳልተፈለጉ ነገር እየሄዱ ሁላችንም ከማለቃችን በፊት ሁላችንም ተነስተን ይሄን ነገር ተውልንና ለናውግ ይገባናል። እንዴት ነው የምናውግዘው ሲባል ኦሮሞ አማራውን ሲያፈን መላው ኦሮሞ ልጆች ሶሻል ሚዲያ ላይ ያላችሁ ወጣችሁ ከኛ ከአማራው ልጅ የበለጠ ማውገዝ ያለባችሁ ኦሮሞ ልጆች ናችሁ። ያፈኑትንም አካሎች ጥግ ድረስ አፈላልጋችሁ ዋጋ እንድከፍሉ ማድረግ ያለባችሁ እናንተ ናችሁ። ሁለተኛ ደረጃ ላይ የአማራው ልጅ ኦሮሞን ታፈነ ትክክለኛ እናንተን እንዳልኳችሁ እኛ የአማራ ልጆችም ወጥተን ያፈኑ አካሎችን ጥግ ድረስ አፈላልገን ዋጋ እንድከፍሉ ማድረግ ነው። ይህ ነገር ካልሆነ ግን ዛሬ ኦሮሞ አማራን ታፈነ ነገ ተነገ ወዲያ ደግሞ አማራው ኦሮሞን ታፈነ ወዲያል ሆነ ነገር እየሄር ሶሻል ሚዲያ ላይ የሚደረገው ነገር አንድ ወነት አንገራቸው 100 ጊዜ ቢሰዳደቡ የሚጫወቱ ልጆችን ስታውልኝ በውስጥ ሌላ ናቸው አንድ ናቸው በውስጥ ወነት እንዳይመስላችሁ። ጋላ ብሎ ቢሳደብ ኦሮሞ ብሎ ቢሳደብ አማራ ነፍጠኛ ፋኖ ያለ ቢሳደብ የሚጫወቱ ሰዎች አንድ ናቸው ወነት እንዳይመስላችሁ። ነገር ግን ተከታው ውስጥ ይደማል። እኔ በመናገራት ነገር ሌሎቹ ኦሮሞ ልጆች ውስጣቸው ነው የሚደማ ወይም ደግሞ እናንተ በመትናገሩት ነገር ሌሎቹ የአማራ ልጆች ውስጣቸው ይደማና ወደ ሌላ ነገር ነው አመራቸው የሚሄደው። ወነቴን ነው ማለት እኔ ካንጀቴ ነው እኔ ማንንም ጥላቻ አለብኝ አላህ በሚመሰክርብኝ አብሮኝ ኦሮሞ ልጆች እኔ አብሮኝ የሚኖራሉ በጀዘን እኔ እናቴን ቢገሉብኝ ጥይት የታጠቀሰው ጥይት ታጥቆ እናቴን ቢገልብኝ አብራኝ ያለችው ምስኪኗን ምንም አላደጋት አለች። ብዙ ወንድሞቻችን ሙተዋል። የፖለቲካ አራማጆች ከእንደዛ አይነት ድርጊታችን ከራሴ ጀምሮ እኔ ከራሴ ጀምሮ ማቋረጥ አለብን። በተለይ ኮመንት ላይ ምንም የማታርጉ ስምሽ ዩዘር ትክክለኛ ስም የላችሁ እያንዳንዳችሁ ስማችሁን ቀይራችሁ እናንተ በመቆመቷ ኮመንት ነው ዋጋ እየተከፈለው ያለው። ለማስመሰል እከሌ ወደኛ ነው እከሌ ታላኛ ነው እከሌ እንትን አይገባኝም አይመለከተኝም ለራሴ ለሌላ ብቻ ነው። ትናንትና የታፈነው የአማራው ልጅ በእንደዛ አይነት ተዘዝቆ ሲገረፍ ዞር ብሎ ደግሞ አይታቸዋል ኦሮሞ ልጅ ነው እኔ ኦሮሞ ነው ብሎ ነው የለቀቁት። የሚናገሩትም በኦሮመኛ ነው የሚያናገሩት በአማርኛ ነው ልጅ ግን እንትን ነው። ስለዚህ አባቱ ተቀራብሮ አይቻለሁ። ያን እውነትውን ውሸትውን አላውቅም። የአማራው ልጅም ተዘዝቆ እውነትውን ውሸትውን አላውቅም ግን አይቻለሁ። ይህ አማራ ነው የኦሮሞ ነው ተብሎ ማለት ነው። ስለዚህ ዋጋ እየከፈል ያለ ነው ኮመንት ላይ መተን እኛ በምንለቀልቃት ኮመንት ነው። ስለዚህ ከአሁን ሰዓት ጀምሮ ችግር ሲፈጠር የኦሮሞ ልጅ ወጣችሁ አማራው ልጅ ላይ ችግር ሲፈጠር ማውገዝ አለባችሁ። ኦሮሞ ልጅ ላይ ችግር ሲፈጠር የአማራ ልጆች ወጥተን ማውገዝ አለብን። ይህ ካልሆነ ከማለቅ በስተቀር ውጤት አናመጣም። አማኑ ውጤት አናመጣም። እንዴ ሰው እናቱ በ50 ሳንቲም ክራይ በ25 ሳንቲም ክራይ አሳድጋ ቤተሰቦችን እረዳለሁ ብሎ ስንት መከራዎችን አልፎ ሳውዲ አረቢያ ድንበር ተገባ በኋላ ይህን አይነት መከራ የሚያርፍበት ለምንድን ነው? እስኪ ንገሩ ለምንድን ነው? ሶሻል ሚዲያ ላይ እኮ የምንነጋገረው ንግግርና በውስጥ እኮ ፈጽሞ አይገናኝም። ፈጽሞ እውነቴን ነው የምላችሁ። በየምግብ ቤቱ አብረው ይበላሉ ኦሮሞና አማራዎች አንድ ላይ ነው የሚውሉት። ሚዲያ ላይ ግን ትሰዳደቡ ታዋቸዋላችሁ። ውሸት ግን ከመቶ 25% ወይም 30% ከአንጀቱ ይቆስላል። አማራውም ይቆስላል ኦሮሞውም ይቆስላል። ሀቁ ነው መነግራችሁ። እዚህ ተመዳለው ብሎ እምብም የሚለው እውነቱን ልንገርህ አይደለም በውስጥ ተገናኝተው እነሱ ይነሳሉ። ሱብሃንአላህ። ስለዚህ እባካችሁ ወንድሞች እህቶች ዛሬ የመጣብን መከራ በትግስት ሆነን ሁላችንም ቆም ብለን በማሰብ ነገር ለማየት ያለፈው አልፎ ለወደፊት ሰላም እንድመጣልን ሁላችንም አንድ ሆነን ወደፊት እንራመን። የማንኛውም ውጭ ሀገር ዜጋ ነው በሶሻል ሚዲያ ሲሰዳደብ ሲረጋገጥ እስበሱ ሲረጋገጥ መጣው ተኢትዮጵያኖች እኔ አላየሁም ሶሻል ሚዲያ ላይ። እኛንን በዘር ተለክፈን ጥግ ድረስ እንደው እኔ ለእናንተ ተወዱ ተጠሉኝ አይደለም ለሌላ ነገራችሁ አላህ በሚያቀብ ዘረኝነት ምን እንደው አላቅም ነበር። በዚህ በሶስት በአራት አመት ውስጥ ነው ዘረኝነትን ያየሁት። ለምንድን ሰው በብሔሩት ይሰደብ? እኔ ኦሮሞ ቤት አሁን ብቅ ብለ አንዳንዱ ቤት ነው እንጂ የማይናገሩ ብቅ ስል ይሄ ነፍጠኛ መጣ ይሄ ኦሮሞ ይሄ አማራ መጣ ብሎ ይሰርቡኛል። እኔ ቤት ሲመጡ ይሰደባሉ። ይሄ ሀቅ መሳደቡ ምን አመጣው? ጀግንነት ነው ወይ መሳደብ አይደለም? እኔ ትናንት አንድ ያጋጠመኝ ነገር እንገራችሁ ወደ ላጅና ማልገባ ማለት
እዙ ባለውበት ከተማ ነው። እውነት አላህ ይመሰክርብኛል ልጅቱም እየተከታተለችኝ ይሆናል። የኦሮሞ ልጅ ናት። አገኘሽ አንተ ትገባ አለችው። ጌታን የጎረጎር ሴት ልጅ ናት። ልታሳ ልታረገኝ አይደለም። ተይቴ ተረጋጊ፣ ወደ ራስሽ ተመለሽ። የኦሮሞ ጥላቻ አለ ባለችኝ። የኦሮሞ ጥላቻ ቢኖርም አይኖሩም አብረውን ለዘጠኝ ዓመት ለአስር ዓመት ይኖራሉ። ወላሂ ነው የምላቸው። ብዙ ወንድሞቻችን ሞተዋን በቦታገር የጥላቻ ቢኖርብኝ እዚህ ነበር እርምጃ መወስደው። እንደ ወንድነት ማለት ሴት ናቸው። ኖ አላደርገው። ለምን እናቴ ቢገሏት እኔ ኦሮሞ ታጣቂዎች ጥይት ይዘው ንጹሐን ግን እዚህ ምንም አላደርጋት። ወላሂ ነው ማለት። ስለዚህ ይህን ጥላቻችን እናስወግድ እናስወግድ። አይጠቅመንም። ነገም ተነገም ወዳ ዋጋ እንከፍላለን። እያንዳንዳችን እያንዳንዳችን ቤት የሚያለእሱት በየቦታው የሚያለእሱት እናቶች በእኛ ንግግር ነው። ጦርነት ተማለው እኛው በምንሰራው ንግግር ነው። ስለዚህ ሁላችሁም ወደ ራሳችሁ ዙራችሁ አስቡ። ከዚህ አመሰግናለሁ ለምትሳደቡ ቴንኩ ብያለሁ። ሰላም አለይኩም። ሀሳብ ታላችሁ ቀጥሉ። ብሎክ እያደረግኩ ነው። ማነው ስሙ? ማርቆስ ቀጥል። ኦኬ ሙቤ፣ እኔ ብዙም ሀሳብ የለኝም። ማለት ያለብን ሁሉ ተብሏል። ኦፍኮርስ ጥሩ ነው እንደዛ ሆነ። በጣም ስናማ ነገር እንደዚህ መወያየት ጥሩ ነው። መቼም ሁላችን ሰው ህዝብ ነን። ሶሉሽኑ እጃችን ውስጥ ነው ያለው። የሆነ ነገር ኢትስ ናት ሮኬት ሳይንስ። ተመካክሮ እንደ ጥላት እንደ ጠላት ከምንታያይ ላይክ ነው እንደዚህ አውርተን መፍትሄው ምንድን ነው? እንደ ተማሪ ሰው እንደ ሂውማን ቢንግ ማለት ነው። እንደዚህ አውርታችሁ እንትን ማለት ነው። ሌላ ማለት የሚፈልገው ምን እንደሆነ ብዙውን ጊዜ እንደዚህ አይነት አሰቃቂ የማይሆን ነገር የእኛ ሀገር ውስጥ እንደዚህ ሲፈጸም ቀጥታ አምጥቶ ወደ ሶሻል ሚዲያ ላይ የምንለጥፉትን ነው አሁን ችግር የሆነ ማለት ነው። የሆነ ነገር አምጥቶ ሶሻል ሚዲያ ላይ ወይ ኦሮሞ ነው አማራ ነው ማን እንደሆነ አይታወቅም። ቋንቋው ቋንቋ ወረ ቋንቋ ስለአወራው ወይ ኦሮሞ ነው ወይ እንትን ብላችሁ ሰው አምጥቶ እንደገና አሁንም ከደገመ ማለት ነው። ፕሊዝ ቢ ኬርፉል ላይክ ነው። ማንም ሰው እዛ ውስጥ ቋንቋ ማን የትኛውን ቋንቋ እንደሚሆነ ስለማናቅ ይኸው ኦሮሞ እኮ እንደዚህ ያደረገ አማራ እኮ እንደዚህ ያደረገ ተባብለን ከምን እንትን ከምናደረግ ኤስክሌት ከምናደረግ ወዳው ይኸው ይህ እንደዚህ አይነት ተገኝተዋል፣ እንዴት ነው የምናደረገው? እንዴት ነው ኢንቨስቲጌት የምናደረገው ይሄ ድርጊት የፈጸመ ሰው ሁለተኛ ከተደገመ ማለት ነው። እንደዛ አይነት ውይይት አድርጉ እንጂ መታችሁ ኤኬሌ እጅ አለበት ኤኬሌ እጅ አለበት ኤኬሌ እጅ አለበት የምለው ሶሻል ሚዲያ ላይ የምናወራው ነገር ሄዶ ቤተሰብ ወይ ደግሞ አገር ቤት ደርሳል። ይሄ ደግሞ እንደዚህ የተባባሰ ሰው ቂም ውስጥ ይገባል። ሰው ቂም ውስጥ ይገባ ደግሞ ሌላ ነገር ውስጥ ይገባል ማለት ነው። ስለዚህ እኛ እንደ ተማርን ሰው እንደ ሰው ማለት ነው ይህን እንደዚህ አይነት ነገር ሲፈጸም we have to like you know እንትን ማድረግ አለብን። ይሄ ነው ጥሩ ሀሳብ ነው። እናመሰግናለን። ታንክ ዩ። የኔ ተራ ነው። ጥሩ ወጣል። ኦኬ እኔ ልናገር። በመጀመሪያ ሰላም አለይኩም ብያለሁ። እዚህ ያላችሁትም ውጭ ያላችሁትም ሺህ አምስት ሰው አለ። ወደዚህ የመጣ ነው አንድ እና አንድ ነገራችን ይህንን መጥፎ ድርጊት ልንቃወም ነው። ሁላችሁም መታችሁ እዚህ ቦታ ላይ አንተ እንደዚህ ነበርክ፣ አንተ እንደዛ ነበርክ፣ የግል ጥላቻ ልዘሩ አይደለም እዚህ የመጣችሁት። ሁላችሁም ቀስራችሁ ወደ አንድ ሰው አንተ ወደዛ አንተ ወደዚህ የሚደረግ ነገር አይደለም። እዚህ ነገር የመጣ ነው ፍትህ ልንሰጥ ነው። ይህን ነገር እንዴት ማቆም እንዳለብን መጥፎ ነገር እንደሆነ ልንቃወም ነው የገባ ነው። ሁላችንም አንድ ልንሆን ነው። አንድ የአማራ ልጅ ሲናገር አንተ እንደዚህ አይደለም፣ የኦሮሞ ልጅ ሲናገር አንተ እንደዚህ አይደለም ልንባባል አይደለም። ሁላችንም በጎጣችን ማለት እዚህ ጋር አንድ ሁነን ይህን ነገር ልንቃወም ነው የመጣ ነው። ስለዚህ ይህን ነገር እኛም እንቃወማለን። ከኛ መጥፎ ስራ የሚሰሩ ካሉ እንቃወማለን። ከእናንተ መጥፎ ስራ የሚሰሩ ካሉ ልትቃወሙ ይገባል በዚህ ቦታ ላይ። ምክንያቱም የአማራ ልጅ ወጥቶ አማራን ወክሎ ይህን ድርጊት የሚሰራ ካለ ለአማራ ህዝብ አይጠቅመውም፣ አይጠቅመንም። ለእኛ የኦሮሞም ይህን መጥፎ ድርጊት የሚሰራ ካለ ለኦሮሞ ህዝብ አይጠቅመውም። ገባሃ? ያ የሚመጣው ብር የደም ብር ለአማራ እናት ወይም ለፋኖ የሚሆነው ነገር የለም። ገባችኋ? የኦሮሞም
ለታጣቂ ህዝብ የሚሆነው የለም ሁሉም ለግሉ ነው ኪሱን የሚሞላው ስለዚህ ይሄን ነገር ለእናንተ የሚጠቅማችሁ ወይም ለኛ የሚጠቅመን ነገር የለም ይሄንን ነገር ሁላችንም የተሰራው ተሰርቷል በደል በደል ነው ከእናንተም ተበደላችሁ ይሆናል ለኛም ተበደለናል ገባችሁዋ ያለፈው ነገር እንዳለፈ ዘግተን እንደዚህ ነበር እንደዛ ነበር የሚጠቅመን ነገር አይደለም የባሱ ነው የሚያባብሰው ስለዚህ እድርጊቱም ላይ ስራውም ላይ ያላችሁም ካላችሁ የሌላችሁም ካላችሁ ያላችሁም ካላችሁ ከዚህ ነገር ላይ አቁሙ ከሌላችሁም የላችሁም የሚሰራ ሰው ካለና ካወቃችሁ ማስቆም ግዴታችሁ ነው ምክንያቱም አይጠቅምም ይሄ ነገር ማህበረሰቡንም ሀገርንም ማንንም ማንነትንም አይወክልም እንደዚህ መጥፎ ድርጊት አንድ ሰው ያማራ ህዝብ ተሳደበ ብላችሁ ያማራ ልጅ አንድ ልጅ ፊቱን ተሳደበ ብላችሁ ወይ ፊቱን አውጥቶ ወይ ፊቱን ታያሳይ ተሳደበ ብላችሁ ሙሉ ያማራን ህብረተሰብ ልትናገሩ አትችሉም መጥፎ የሚሰራውን መጥፎ እንደሚሰራ እርምጃው ሰድበት ያንሰው ላይ ገባህ ስለዚህ ከኛም ከናንተም የምለው ነገር ከኛ ከእንግዲህ በኋላ የሆነው ነገር ሆኗል አሁን ይወጣው ሞቷል የተያዘውም ተይዟል የተከፈለውም ተከፍሏል ከኛም ከናንተም ኦኬ አምናለሁ ባሁን ሰዓት ላይ ምንም ነገር የለም እኛም ላይ እናንተም ላይ እጅ የለም ባሁን ሰዓት ላይ ካሁን በኋላ እርምጃ የሚወስድ ካለ ከናንተም ከኛም አምጡ ከኛ ካለ ካሁን በኋላ እናንተ ላይ የሚያደርግ ሰው ካለ ካሁን በኋላ ከነመረጃው ከነምኑ አንጡ የት እንደው ምን እንደው ያን ነገር ተከታተለን ደግሞ እንወስደው እርምጃ በእኛ ውሳኔ እንወስዳለን ማለት ከናንተም ጋር ካሁን በኋላ አንድ ቦታ ከታየ እንደዚህ ተባብለን ሁሉ ነገር ተቃውመን ሁሉም ከልቡ ማለት ነው ይሄ ሚዳ ላይ መተን በሰው ቤት እንመጣ ምን ላሳላሰው ነገር እንቶ ከልባችን ይሄን ነገር ማሰብ ካለብን እንደ አንድ እስላም እንደ ኢትዮጵያዊ እንደ ወንድማማቾች ምን ተሳሰብ ከሆነ ከልባችን ካንጀታችን ይሄ ለሰው ለትክክል ለምናምን እንደዚህ አይነት ነገር አታድርጉ እኛ ሁላችንም ነው የኛንም የናንተንም ወስኜ ነው የምናገረው እና ስለዚህ እንደዚህ አይነት ነገር ጥሩ አይደለም ያለፈው ነገር አልፏል አንተ እንደዛ ነበር አንተ ጃለ አትባባሉ እንደ አንድ እንቃወም ይሄን መጥፎ ድርጊት ነው እንቃወማለን እኔ እንደራሴ እቃወማለሁ ስለዚህ ጨርሻለሁ السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته قتل سلام بيالو ወንድሞች በመጀመሪያ በተናገርነው ቃላት ወሎ የውጭኛ የወሎን አማርኛ ተናጋሪ እንወዳለን ከማንም በላይ እናከብራለን የሚሉ ነገር እኔ በተግባር ሰርቼበታለሁ ያየ ሰውም ያየ አይቷል ያላየኝም ማለትኝም ሁሌ እኛ ወሎንን ወሎ አንድነን አብሮን መቆም አለብን የጋራ ሽግራችን አብረን መፍትሄን ፈልጋለን ስል ብዙ ጊዜ እኔ ስለፈልብ ነበርኩ ያዳመጠኝም አዳምጦኛል ያልሰማ ሰው አልሰማም ብያምናለሁ እንጂ በዚህ ላይ እንደኔ የለፋ ሰው የለም አሁንም ደግሞ የወሎን አንድነትን ወደ ኋላ የሚመልሰን ነገር የለም አሁንም ደግሞ አብዛኛ ሰውን የሚያግት ወይንም ደግሞ ሰዎችን ሽግር ያደረሱ ያሉ ሰዎች የታ አከባቢ ነው ብትሉኝ ወሎዬ ነው ኦሮሞና አማራ ወሎዬ ነው ይሄ ምንም የሚካድ ነገር የለም የወሎን ደግሞ ባለፈው ኦሮሞዎቹ ደግሞ ይሄንን አማርኛ ተናጋሪ ያዙትን እኔ በርግጠኝነት መናገር የምችለው ለጋንዘብ ብሎ አይደለም ያዙት ያ ልጅ ኦሮሞ ልጅ ተያዘ ለማለት የዛን ብሽሽቅ ብድር ነው የታዘ እንጂ ጋንዘብ ፍልቆ አይደለም ይሄ እርግጠኛው ነው የምነግራችሁ ለጋንዘብ አይደለም የታዘ የዛኛውን ለያኛው ለምን ተያዘ ተብሎ ነው የታዘ እንጂ ጋንዘብ ፍልጋ አይደለም ይሄንንም ያየነው ነገር ነው ሁለተኛም ደግሞ ለጋንዘብም ሆነ ለብሽሽቅ ደግሞ ማድረግ የለበትም አይደረግም አጠፋ በአጠፋ ይመለስም ለወደፊቱም ደግሞ የምንሰራ ነገር አብረን መስራት አለብን አብረን መስራት ያለብን ስንል ደግሞ ከልብ ካላለቀሱን ባይመጣም እንደሚሉት እነታ እናደርጋለን የሚሉ ምንለው ነገር በእውነት በተግባር መገኘት አለብን ሁላችንም ቤታችንም ከፍተን እንነጋገራለን ግን በቤቴ መጥቶ አማራን የሚሳደብ ሰው ዝም ብዬ ካዳመጥኩት ያ ነገሩን እኔ ማከክ ያልቻልኩት ሰውየው ያከከልኝ ነው ማለት ነው ዝም ብዬ ካዳመጥኩት ያ ሰው ያማራ እንደዛ ነው የሚል ሰው ቤቴ ገብቶ እኔ ካዳመጥኩት ምንድነው ያ ሰው ያረማመዱ ለኔ ወዶልኛል ማለት ነው እኔ በረም በመላሴ ማናገር ያልቻልኩት ሰውየው ከኔ እየተናገረ የሚሆን ይሆናል ማለት ነው አቡ መሐመድም እዚህ ቦታ ራስን እንድታርም እፈልጋለሁ ሁለተኛ ደግሞ
አሁንም ለወደፊትም አንድነታችን ያስፈልገናል እንደ ኢትዮጵያ ሳይሆን ሰው ከቻለ እንደ አፍሪካ አንድ መሆን ይፈልጋል ግን የኛ ደሞ ያንን እድል ስላላገኘን እንደ ኢትዮጵያ አብረን ሆነን አንድ መሆን አለብን ሌላም ነገርም ባይሆን ደሞ ሌላ አንድነትም ቢቀር ደሞ የርሰበርስን መጎዳዳት የርሰበርስን ይሄን ይላል የመዘራረፍ የመጨካከም ጭካኔ